ጤና ይስጥልኝ የፕሬዘንስ ማድ ወዳጆች የጌታ ጸጋና ሰላም ከናንተ ጋር ይሁን ዓለምን ያሸበረ ያለው የኮሮና ቫይረስ ወረርሽኝን የተመለከቱ ዘገባዎች አልፎም ሌሎች ወቅታዊና ጠቃሚ መረጃዎችን በትኩስ በትኩሱ የምናደርስበት ፕሬዘንስ ማድዳችን እነሆ ጀምሯል በቅድሚያም አባይት ጉዳዮችን እንመልከት እስራኤል በታሪኳ ለመጀመሪያ ጊዜ ትውልደ ኢትዮጵያዊቷን ጥቁር ሚኒስቴር ሾማለች ደቡብ አፍሪካ የኮሮና ቫይረስ ክትባትን በሰዎች ላይ ሙከራ ልታደርግ ነው ተባለም በአሜሪካ ኮንግረስ የብላክ ኮከስ ግድብን በተመለከተ የአፍሪካ ህብረት ባለድርሻ አካላትን ባሳተፈ መልኩ ሰላማዊ እልባት ለመስጠት እንዲሰራ ተጠየቀ እነዚህንና መሰል መረጃዎችን በማዳችን ይዘን ቀርበናል ለትንታኔ ወደ መረጥራቸው እናልፋለን አብራችሁን ቆዩ እስራኤል በታሪኳ ለመጀመሪያ ጊዜ ትውልደ ኢትዮጵያዊቷን ጥቁር ሚኒስቴር ሾማለች። አዲሷ ተሿሚዋ ሚኒስቴር ከቢቢሲ ጋር ባደረጉት ቆይታ የመጀመሪያ እስራኤል ቤተ እስራኤላውያንን ወደ አገራቸው ማምጣት ነው ብለዋል። በአጠቃላይ በጥቁር ህዝብ ላይ የሚደርሰው በደልና አድሎ እንደሚታገሉና በመንግስታቸው ላይ ጫና እንደሚያሳድሩ ተናግረዋል። በአሜሪካ ኮንግረስ የብላክ ኮክስ የታላቁ የኢትዮጵያ አዳሴ ግድብን በተመለከተ የአፍሪካ ህብረት በአህጉሪቱ የሚገኙ ባለድርሻ አካላትን ባሳተፈ መልኩ ሰላማዊ እልባት ለመስጠት እንዲሰራ ጠየቀ። የኮንግረሱ የጥቁር አሜሪካውያን አባላት ስብስብ የሆነው ብላክ ኮክስ የአፍሪካ ህብረት አሁን በታላቁ የኢትዮጵያ አዳሴ ግድብ ላይ ያለውን አለመግባባት ለመፍታት ቁልፍ ሚና እንዳለው አስታውቀዋል። ይህንን ሚናውን ተጠቅሞ ሁሉንም ባለድርሻ አካላትን ባሳተፈ መልኩ ለችግሩ መፍትሄ ለመስጠት ቢንቀሳቀስ ኮከሱ ድጋፉን እንደሚያደርግ አረጋግጧል። በመግለጫው የታላቁ የኢትዮጵያ አዳሴ ግድብ በአፍሪካ ትልቁ የውሃ ኃይል አመንጪ በመሆኑ በአገሪቱ ላይ አወንታዊ ተጽዕኖ እንደሚኖረው አስታውቀዋል። በቀጥታ የወንዙን ፍሰት በማሻሻል በኃይል አቅርቦትና በምግብ ዋስትና ማረጋጋት ዘርፍ ከፍተኛ አስተዋጽኦ ይኖረዋልም ብለዋል። በተያያዘ ዜናም በአባይ ተፋሰስና በታላቁ የኢትዮጵያ አዳሴ ግድብ ላይ መንግስትን የሚያማክር የተመራማሪዎችና የምሁራን ጥምረት ሊመሰረት ነው ተባለ። በአባይ ተፋሰስ በአዳሴው ግድብና በሌሎች ጉዳዮች ላይ መንግስትን የሚያማክር የተመራማሪዎችና የምሁራን ጥምረት ተመስርቶ በቅርቡ ስራ እንደሚጀምር የሳይንስና ከፍተኛ ትምህርት ሚኒስቴር ዴታ ዶክተር ሳሙኤል ክፍሌ አስታወቁ። ሚኒስቴር ዴታው በውሃ አጠቃቀም በፕሮጀክቶችና በግድቦች አስተዳደር ዙሪያ ምርምር የሚሰሩ ማዕከላትን ያጠናክራሉ አራዲሶችንም ፈጥረው ወደ ስራ ያስገባሉ ብለዋል። በውሃ ምርምርና በውሃ የትምህርትና ስልጠና ፕሮግራሞች ላይ የሚሰሩ ዩኒቨርሲቲዎች በበለጠ ትኩረት እንዲሰሩና ብቁ ምሁራንን እንዲያፈሩ እንደሚሰሩና እንዳስፈላጊነቱም አራዲስ ፕሮግራሞች ተከፍተው ወደ ስራ እንደሚገቡ ገልጸዋል። በግድቡ ላይ ሁላችንም ዜጎች ልዩነት የለንም ያሉት ሚኒስትር ዴታው ታላቁ የዳሴ ግድብ በአገራችን መሬት ከወንዞቻችን በሚመነጨው ውሃ ከዜጎቻችን መቀነትና ኪስ በሚገኝ ገንዘብ ከድህነት ለመላቀቅ የምንገነባው ግድብ ነው ብለዋል። በርካታ የኮሮና ቫይረስ ተጠቂዎችን ያስመዘገበች የምትገኘው ደቡብ አፍሪካ በአጉሪቱ የመጀመሪያ የሆነውን የኮሮና ቫይረስ ክትባት በሰዎች ላይ ሙከራ ልታደርግ መሆኑ ተገልጿል። ደቡብ አፍሪካ በያዝነው ሳምንት ክትባቱን በ2000 ሰዎች ላይ ለመሞከር ዝግጅት ማጠናቀቋ ተገልጿል። ክትባቱን ዊትወተርስራንድ ዩኒቨርሲቲ ከእንግሊዙ ኦክስፎርድ ጄኔፈር ኢንስቲትዩት ጋር በመተባበር ተግባራዊ ለማድረግ ማቀዳቸውን ነው የተጠቀሰው። በኦክስፎርድ ጄኔፈር ኢንስቲትዩት የተዘጋጀውን ክትባት ለመሞከር ከተመዘገቡት 4000 ሰዎች መካከል ለመጀመሪያ ዙር 50 የኤችአይቪ ህሙማንን ያካተተ 2000 የሚሆኑ ሰዎች መዘጋጀታቸው ተገልጿል። በደቡብ አፍሪካ የተጣለው የእንቅስቃሴ ገደብ እያደር መቀዛቀዝ ማሳየቱ ለከፍተኛ ችግር እየጋለጣት መሆኑ በቀጣይ ጥንቃቄ ማድረግ እንደሚገባ የሀገሪቱ ጤና ሚኒስቴር ዝዌሊ ምክሂዝ አሳስበዋል። በመጨረሻም በኢትዮጵያ ቫይረሱ የሚገኝባቸው ሰዎች ቁጥር ከዕለት ዕለት በፍጥነት እየጨመረ ነው።
በተለይ በአዲስ አበባ ከተማ ውስጥ ያለው የቫይረሱ መስፋፋት በጣም ከፍተኛ እንደሆነ በየለቱ የሚወጣው መረጃ ያመለክታል። በዚህም በአገሪቱ እስካሁን ከተመዘገበው 1486 የህሙማን ቁጥር ውስጥ ከ1000 የሚበልጡ ከአዲስ አበባ የተገኙ ናቸው። ስለሆነም ክርስቲያኖች ጸሎታችንን ሳናቆም ስለ ሀገራችን ኢትዮጵያ ብሎም ስለ ዓለም በእግዚአብሔር ፊት እንድንጮህ ጸሎታችንን እንድንቀጥል በጌታ ፍቅር እንጠይቃለን። ባለሙያዎች የሚሰጡትን ምክር መተግበር መዘንጋት የለብንም። የጌታ ጸጋና ሰላም ከሁላችን ጋር ይሁን። ኢየሱስ ይመጣል።